ወይዘሮ ወጋይ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስቲ ስለ ራስሽ ትንሽ ነገር እንድትናገር ይፈልጋል። ስለ ራሴ ወጋይ ማናት? ከየት ነው የመጣችው? ከጎጃም ክፍለ ሀገር። ከጎጃም ክፍለ ሀገር መቼ ነው የመጣሽው? 19 20 ዓመት ይሆናል። 20 ዓመት ያ ማለት የዛሬ 20 ዓመት 1900 በልጆች እድሜ ነው የማውቀው። 80 አካባቢ ነው የመጣሽው። አሁን የት ነው የምትኖሪው? አሁን ወደ ጉለሌ ነው የምኖረው። ጉለሌ ነው መኖሪያ ጉለሌ ነው። አሁን ግን ትንሽ ቤት ሰው ሰጥቶኝ ወደ አባፋራ አሁን ለጊዜው። እስቲ አንድ ጥያቄ ልጠይቅሽና ወይዘሮ ገነት እንዴት ነው የምታውቂያት? ገነት ልሰገድና በልጆቼ ነው የማውቃት። በጣም ቸገር ነበር፣ ራብ ነበር። ቤተክርስቲያን ነው አድሬ ነበር። ከዚያ በኋላ ስታ ቤት ክራይ ተከፍልልኝ ነበር። ልጆችን ልብስ ገዝታ እያስተማረቻቸው አሁን ያው ከዚያ በኋላ ግን እያደጉ ልጆች ሲሄዱ ወደ ሌላ ትምህርት ቤት ከዚህ ሲሉ ስራ አስገባችኝ። ያው አሁን እየሰራ ነው ያለው። ልጆችም ጥሩ ቦታ ላይ ነው ያለው። ልጄም ተመረቀልኝ። ትልቁ ልጄ ባህር ዳር ዩኒቨርሲቲ፣ ትንሹም ያው እየሰራ ነው። ትንሹም ደግሞ 4ኛ ክፍል እሷ ጋር ይማራል። ለዚህ ሁሉ ነገር ወይዘሮ ገነትን ያስተዋወቁሽ ልጆቼ ናቸው ስትይ እንዴት ነው ልጆች ወይዘሮ ገነት? ያው ልጆቼ ወደ ስራ ሊሄድ ስል ትምህርት ቤቱ ልጆቹ ሮሮ ይላሉ እና አንዱ ልጄ ተማሪ ተከትሎ ገብቶ አልወጣም ማለት ነው። የት? እዚህ ትምህርት ቤት የመማር ፍላጎት አለ ማለት ነው። ከዛ ዘበኛ እሷም የለችም ነበር፣ ውጭ ነበረች። ዘበኛ ሊያስወጣው ቢልም አልሆነም። ያው ይዋል ውጭ ላይ ይዋል። እነ ጋሽዬ ርዕሰ መምህር ነበሩ፣ እነ ወሰኔ አስተማሪ ነበሩ። አዘኑ ልጁን ሲያዩት። አቃ ትንሹ ዋለ የዛን ቀን፣ በነጋው ደግሞ ትልቁ ቀጠለ። ከዚያ በኋላ እሷ መጣች። እንዴት ነው ብላ አስጠራችኝ። እኔ ቀበሌ አምጪ ወረቀት ስትሉኝ አያውቀኝም አልኳት። ቀበሌም አላውቅም ሀገርም አላውቅም አልኳት። ከዛ በኋላ ልጆችን አልብሳ ምን ብላ ተቀበለችኝ። ከዚህ የተነሳ አዲስ ህይወት ወይም ኒው ላይፍ ለአንቺ ምንድን ነው? ለእኔ ምን ልበልህ፣ የፈጠረ አምላክ ልበልህ ብለህ ይከብድ ይሆናል። ለእኔ ነው፣ ለሌላው ሰው አዎ ቀላል ነው። ለእኔ ግን ብርሃኑ የጨለመብኝ ሴት ነበርኩ። መሄጃው የጠፋብኝ ሴት ነበርኩ። እምበላው ያጣሁት ሴት ነበርኩ። ልጅ ዘፍ የምትወደው ልጅ፣ የስለት ልጅ፣ የአስተማሪ ልጅ ይዞ አስተማሪ አባት ያላቸው ልጆች ትምህርት ሲለምኑ ማየት ከባድ ነበር። ከባድ ሌሊቱ አይነጋም። ላስቲክ ልብሽ ነው ማለት ነው። ብቻ ብዙ ችግር ነበር። ያ ሁሉ አልፎ ዛሬ ጀግና ልጅ ማየት፣ ዛሬ ልብስ ተቀይሮ በዲግሪ ተመርቆ ልጅን ማየት ለኔ የባሰ ደግሞ ይሄ አዲሱ እንደናንተ ያለ ልጆች ማየት፣ ከሰው ጋር እንዲማውራት ቀና ብዬ ሰው አላናግርም ነበር። በጣም ያስፈራኛል፣ በጣም ሰው ያስጠላኛል። ያ ሁሉ አልፎ ዛሬ አዲስ ህይወት ነው የምኖረው። እና አዲስ ህይወት ወለደኝ። ገነት ልሰገድ ወልዳኛለች ብዬ ነው የማስበው። ስለዚህ በቀጥታ አዲስ ህይወት በርሶ ህይወት ላይ ተጽዕኖ አምጥቷል ነው ያስባል? በጣም እናት አባትም ሲያሳድገኝ ያው ተጥኖ ነበራቸው። ጨለማ ነው፣ አላስተማሩኝም። ባሌም አስተማሪ ይሁን እንጂ ቤት ብሎ ነው ያሳለ። ሰው አላውቅም፣ ንግግር አልችልም። ገነት ልሰገድ ግን ለሁሉ ነገር ሰው ማዋቅን፣ ወጦ ማናገርን፣ ቀበሌ ሄዶ ክርክር ማዋቅን፣ መታወቂያ የለኝም፣ አገር አያውቀኝም። ከቴም አሁን ቤትም ተሰጠኝ። ሰው ለልመና ቤት ቢሆን በሷ ላይ ያገኙት እሷን የሚያውቁ ሰዎች ናቸው የሰጡኝ ለጊዜው። እና ገነት ልሰገድ ለኔ ምንድነው የምትለው? በቃ ግልጥ አድርጌ እየነገርኩ ነው። አንተ ደግሞ ሳለው ምን እንደነበርኩ። ቤተክርስቲያን ማደር መቼም መሞት ነው። የሚወጡ ልጆችን፣ ብዙ የሚያውቁትን ልጆችን፣ ለብዙ ደረጃ ያበቁትን ልጆችን ቤተክርስቲያን ማሳደርም ከባድ ነው። እስቲ የልጁን ህይወት ልመልስና ልጅሽ አዲስ ህይወት መቼ ነው የመጣው?
ያው አሁን 1 አመት ነው 22 ሊሆን አላወቅኩትም፣ ግን ልጆች ናቸው። እዚሁ ቤት ነው የተማረው? እዚሁ ነው። ያኛው ግን ትንሹ ባንቀልባዝዬ ነው ያመጣሁት። የ4 አመት ልጅ ቢሆን እዚሁ ነው ያደገው? እዚሁ ነው ያደገው። እዚሁ ነው የተማረው? እዚሁ ነው የተማረው። ይሄ ልጅ አዲስ ህይወትን ባያገኝ ኖሮ ምን ይሆን ነበር ብለሽ ታስባለሽ? እንጃ፣ ወይ ይሞታል ወይ ምንስ ይበላል። ምን እንጃ ምን እንደሚሆን። ከቤተ ክርስቲያን ያው ትንሽ ሰዓት ነው የሚያሳርፉ እንጂ ወጣው። ከዛ በኋላ እሷ ቤት ኪራይ ከፍላለን ነው እሷ ልብሳቸው ነው እስካሁን ድረስ። አሁን ነው ተመርቆ ሲመጣ አሁን ነው ያቆመች። እስቲ ወይዘሮ ገነትን በዚህ አጋጣሚ ወይዘሮ ገነት ረድታሻለች፣ አግዛሻለች፣ ደግፋሻለች፣ ምን ብለሽ ትገልጫታለሽ? መገደፍ ብቻ አይደለም ወልዳኛለች፣ ወልዳቸዋለች ልጆች። ወይዘሮ ገነት ለእኔ አላውቅም፣ እሱ መድኃኒዓለም ነው የሚያውቀው። በቃ የእውነት ይሆን መድኃኒዓለም ስለሚያውቀው አሁን ብናገረው ሌላ ይመስላል ለሰው። ለኔ ግን አላ እንዴት ልበል፣ ምንድነው የሚባል እንጀራ ስጋግርም ከፊት ያትለኝም ሳቦካም። አሁን ሰሞኑን በጉን ሲያልድልኝ ልጅ እርፍ ብዬ ጩኼ ቤቷ በደስታዬ። ግን ሰው ደሞስ እዚህ ራሱ ሳያት ስትገባ እንደው ሩጠሽ ነው ላይ ወደ ቂብልኝ ሰው ተባለ። እሷ በሌለችበት አሁን ስራ ስንሰራ ቁጭ ማለት አልፈልግም ከቻልኩ አቅሜ ከፈቀደ። ለምን አምላኳ ያየኛል። ሴትዮዋ እኔ አላውቅም ብቻ ለኔ ነው የፈጠራት፣ ለኔ ይሆናል። ወልዶ መንገላታትን እናንተ ባታውት ደግሞ በሰው ታውት ይሆናል። ወይዘሮ ገነት የስንቶች እናት ትሆናለች ብለው ያስባሉ? ከዚህ ተነሳ ወይ የብዙዎች ያው ባይገለጥም ምን ባይልም እኔ ሳየው ማለት ነው ብዙ ከሜዳ ላይ ያነሳችው ሰው አለ። እኔ ያው ብሶተኛ ስለሆንኩ የሰው ሀገር ሰው ስለሆንኩ ከቤት ሞትቼ ስለማላውቅ ስላላየሁት ሊሆን ነው እንጂ ለየብዙዎች ይሄ ሁሉ የያዘችው ሰው እንግዲህ እዚህ ያሉኖች እንኳን ሰራተኛ ከወደቀበት የተነሳ መብላት ያቃተው አሁን እንኳን በዚህ በትንሹ አሁን እንኳን ዞር ለነዚሁ አላረገችም እያላት ምን በላ እዚህ በዚህ ኑሮ መቼም ቤታችን በልተን አንጠግም። እርግጠኛ ነኝ ማንም ሰው ቢጠየቅ የእሷን ክፉኛ ያወራል አይመስለኝም። እንግዲህ አላውቅም፣ የሰውን አላውቅም። ይሄ የለበሽው ልብስስ ምንድን ነው? እንትን ሽርጥ ጓን ነው ያው መሰራበት። አሁን ቋሚ ሰራተኛ ነሽ አዲስ ህይወት ውስጥ? ቋሚ ሰራተኛ። ስለዚህ ሰራተኛም ነሽ። ልጅሽም አዲስ ህይወት ተመርቋል። የልጅሽም ፍሬ ከዚህ ቤት ነው። የምትኖሪውም በአዲስ ህይወት ነው። በአዲስ ህይወት ነው። ደግሞ ደሞዝ ተጨምሮልኛል የዓመት በዓል። ስለዚህ አዲስ ህይወትን እንደ አዲስ ህይወትነት የምትገልጭበት ነገር ካለ ለመጨረሻ እድል ልስጥሽ። እንደው የሚደረግ ቢሆን አዲስ ህይወት ሌላ ተጨምሮ ቢሰራ እሷም ቢሆን እንደሷ አይነት ሰው እሷ አሁን ሴት ናት፣ ብዙ የሚያግዛት ሰው ያለ አይመስለኝም። እንደ ልፋቷ እንደ ድካሟ እኔ አዲስ ህይወት እንዲህ ይቀራል አይመስለኝም። መንግስትም ቢሆን ያንን ቦታ ማስለቀቅ የለበትም ነበር። መንግስት ለድሃ የሚያዝን ከሆነ ለድሃ የሚቆረቆር ከሆነ ለሰው የሚያዝን ከሆነ ገነቱ ልሰገድ እኔ አላውቅም። ብዙ ህይወት ያተረፈች ሰው ናት። እስቲ ከመንግስት ብቻ ሳይሆን የውጭ ድርጅቶች ለወይዘሮ ገነት ምን ቢያደርጉላት እንደው ምን የሚያውትን ሁሉ የኢትዮጵያ ህዝብ የሚያዝኑ ከሆነ ለሚርበው ሁሉ የምትዘረጋ እጇን የምትዘረጋ እናት እነሱም ያላቸው ሁሉ ቢያደርጉላት ደስ ይለኛል። ደስ ነው የሚለኝ። እድሜ ጤና እኔ አላውቅም ምኑንም ሁሉ እንደኛ አሁን እኛን ለምሳሌ ወልዳናለች፣ እኛን አስደስታናለች። ይሄን የምታረግ እናት እጇን ባይርበው ደስ ይለኛል። ለምን እኛም አሁን እሷን ነው የምንጠብቅ። በዚህ ኑሮ ችለን አይደለም በዚህ ደሞዝ የምንተዳደረው። እንጎደል ሲልብኝ እዚህ ሁሉ መበላ ከልጆቹ ጋር ስለዚህ እሷን የሚችሉትን ሁሉ ያደርጉላት። የሚችሉትን ሁሉ እሷ መቼም የምትችለው ሁሉ የኛ ያደረገች። እነሱ ደግሞ ለኢትዮጵያ ህዝብ የሚረዱ ከሆነ እውነት የሚቆረቆሩ የሚያስቡ ከሆነ ሜዳ መውደቃችንን
መራብ መጠማ አሁን ምግቡን ባለፈው አቆመች እሷ ትንሽ ሰዓት መቻችላት ድረስ ማልቤት የላትም ምን የላትም። ምንድነው ያደረገው? ሽንት ቤት በር ላይ ቆሜ ነኝ ልጆች ተሰብስበው መጥተው ዳቦ ግዢልን አሏት። ስትፈልግ የለም እሺ ክትሳልም ከሌለች ጀላቲ ግዢልን አሏት። ታዲያት ውስጥ ገብታ ተበድራ ከወሰኔ ዳቦ ገዛችላቸው። በነጋው በዚያች ቀን በሴት አቅሟ ምግቡን አስጀመረች። ያንን የምታደርግ ዝም ብሎ በሩቁ ሳይሆን እንዲህ እንደናንተ ገባ ብሎ ሚስጥሯን አይቶ ሚስጥሩን አውቆ የላውን የሰውነትን ቢያውት ምንም ተስፋ የለውም። አሁን እኔ ሁሉ የምነግራችሁ በዚያ ሰዓት ሰውነቴን ነበር የሚያው ሰው የልጆቼን እንትን ነበር የሚያው። እሷ ግን ገባ ብላ ሁሉ ሚስጥር አይታ መትባሌ ናት፣ ጓደኛዬ ናት፣ ገነት ልሰገድ ትዳሬ ናት፣ ንብረቴ ናት፣ የልጆቼ እናት ናት፣ ልጆቼን ወልዳ ሰጣኛለች፣ ብዙ ነገር ናት ገነት ልሰገድ። ከዚያም ወዲህ ታምሜ ዛሬ ዓመት ተጠበቅ ነበር ያሳከመችኝ እሷ ናት። ተሞት ያተረፈችኝ ከሰው እኩል ያዋለችኝ እሷ ናት። በምን አቅሜ ስታከማለሁ